አቅም በላይ አይደለም። መንግስት ከፈለገ እነዚህ ሰዎች መቆጣጣርም ካሰበ ከመንግስት አቅም በላይ ናቸው ብያላምንም። ለምንድን ነው ከሱ አቅም በላይ ያልሆነ ነገር መጨረስ ያቃተው? ወይንም በውይይት መጨረስ ይቻላል፣ አላም በኃይልም መጨረስ ይቻላል። ተአምር የሆነ መሳሪያ ይዞ ከመንግስት የተሻለ ወታደር ይዞ ትጥቅ ይዞ ስንቅ ይዞ የተሻለ ቦታ ይዞ ያሉ ሰዎች አይደለም። እየተሽለቆለቁ በየመንደሩ እየተደበቁ የሚሄዱ ግን በፌስቡክ እና በሚዲያ ትልቅ ሰራዊት እያስመሰል የምንናገርላቸው ግለሰቦች አሉ። እነዚህ መቆጣጠር ይችላል መንግስት። ለምን ይሄን አላደረገም? አሁንም መንግስት ጋር ነው ያለው። ህዝቡ ምንድን ነው የሆነ ኮሪደር ላይ የሆነ የፕሮፓጋንዳ ምንጭ የሆነ ኃይል መስፈራራ እንድኖር የሚፈልግ መንግስት ይመስለኛል። ይሄ መስተካከል ይቻላል። ሁለተኛ ይሄን የሚፈሩትን ኃይል የሚመራ ድርጅት አዲስ አበባ ቁጭ ብሎ እንዴት ነው ስለዛ ያሉ ግለሰቦች የምናወራ? እኔ የድርጅት መሪ ነኝ። በድርጅት ውስጥ ስላለው መዋቅርና አባል የሚፈጸም ከህግ ውጭ ሀገሪቷ ከምትከተለው ሰላማዊ ትግል አካሄድ ውጭ ስለሚደረግ ነገር እኔ ነኝ ተጠያቂ፣ እንደ መሪ እንደ ድርጅትም ድርጅት ነው ተጠያቂ። እንዴት ነው ስለ ግለሰቦች ብቻ ማውራት የሚመረጠው? ቀደም ሲል የሰማናቸው ሰው ጀኔራል ከማል ገልቹ ናቸው። መንግስት እንዴት ሸኔ የሚባለውን ድርጅት ማስታገስ አቃተው በሚል ቁጭት በአንድ ወቅት የተናገሩት ንግግር ነበር። በመቶ ሺዎች የሚቆጠር ህይወትን በመቅጠፍና በማቁሰል 3 ሚሊዮን ዜጎችን ለከፋ ድህነት የዳረገውና ከ1.5 ትሪሊየን ብር በላይ የአገር ኢኮኖሚ ጉዳትና ኪሳራ ያደረሰው የሰሜን ኢትዮጵያው ጦርነት በድርድር ተቋጭቶ አንጻራዊ ሰላም የመጣ ቢመስልም በኦሮሚያ ክልል ያለው የሰላም ሁኔታ ግን እምብዛም በቂ ትኩረት እንዳልተሰጠው ተደጋጋሚ አስተያየቶች ይደመጡ ነበር። ከሀገሪቱ የህዝብ ቁጥር ከፍተኛውን ድርሻ በሚይዘው የኦሮሚያ ክልል ውስጥ የኦሮሞ ነጻነት ሰራዊት በሚል ስያሜ የሚንቀሳቀሰውና መንግስት ኦነግ ሸኔ እያለ የሚጠራው በህዝብ ተወካዮች ምክር ቤት በአሸባሪነት የተሰየመው ቡድን ከዋና ከተማው አዲስ አበባ በትንሽ ኪሎ ሜትሮች ርቀት ውስጥ በሚገኙ ከተሞች ጭምር በበርካታ አካባቢዎች በሚያደርሳቸው ጥቃቶች የህዝቡ የደህንነት ስጋት እያየለ መጥቷል። ችግሩ ኦነግ ሸኔ ጥቃት ገፈት ቀማሽ ከሆነው ኦሮሚያና ዋሳኝ ክልሎች ለሚኖሩ ዜጎች ብቻ የተወሰነ ሳይሆን ከዚያም ያለፈ አገራዊ ዳፋና ቀውስ ሊያመጣ እንደሚችል በተለያዩ መንገዶች አስተያየቶች ይሰነዘራሉ። በቅርቡ ፊልድ ማርሻል ብርሃኑ ጁላ በወቅታዊ ጉዳዮች ላይ በሰጡት ቃለ ምልልስ ላይ ሸኔን የሚመለከቱ ሀሳቦችም ሲያነሳሱ ነበርም። ከድርድር ጋር በተያያዘ ሂደቱ ጥሩ ሄዶ ነበርና በኋላ ይሄ ወደ ፋይናል ለህዝብ ይፋ የሚሆን ደረጃ ላይ ከደረሰ በኋላ ወደ ሰነድ ደረጃ ከደረሰ በኋላ ያልተጠበቁ ጥያቄዎች ማለት ለመደራደር እንግዲህ የሀገሪቷን ስነ ስርዓተ መንግስት የሀገሪቷን ህገ መንግስት የግድ መቀበል ይጠይቃል። የሀገሪቷን ስርዓተ መንግስት ሳትቀበል የሀገሪቷን ህገ መንግስት ሳትቀበል ድርድር የሚባል ነገር የለም እና እሱ ተቀብለ በሱ ጥላ ስር ግን መነጋገር፣ መደራደር፣ መወያየት ይቻላል የሚል መግባባት ላይ ተደርሶ ነበረ። መጀመሪያ ኦኬ ይሄን እንቀበላለን፣ በዚህ ከዚህ በመለስ ነው የምንወያየው የሚል ነበረ። አይ ጥሩ እየሄደ ነው የሚል ግምገማ ነበረ። ፋይናሊ መጀመሪያ የተግባቡበት ነጥብ የሚያፈርስ ጥያቄዎች መጡ። ፊልድ ማርሻል ብርሃኑ እንደሚሉት ምናልባት ከሸኔ ጋር ሶስተኛ ዙር ድርድር ሊኖር ይችላል። ከፋኖስ ጋር ድሮን እኮ የተሰራው ለጦርነት ነው፣ ለውጊያ ነው። ድሮን የተሰራው የገዛ ነው ልንዋጋበት ነው እንጂ ድሮን አለን እያልን በሚዲያ ልንገልጸው አይደለም። የጦር መሳሪያ ነው፣ ልክ እንደ ክላሽ። ክላሽ የአቅሙን ይሰራል፣ ሌላውም የአቅሙን ይሰራል፣ ድሮንም የራሱን ስራ ይሰራል። ድሮን እኛ የምንጠቀመው ለስብስብ ዕላማ ነው። በወታደራዊ አባባል ስብስብ ዕላማ የሚባል ነገር አለ። ስብስብ ዕላማ ማለት የጠላት ጠንካራ ቋጠሮ ማለት ነው።
የጽንፈኛው ስብስብ ስናገኝ እንመታለን በድሮን ገጥመዋል እኮ እኔ መሳሪያ ልመርጥለት ነው አይ ድሮን ተውና ክላሽ ለክላሽ እንግጠም ነው እያለ ያለው የሆነ ሆኖ መንግስትና የሀገሪቱ ጦር ብዙ እያስተመሙት ያለው ሸኔ የተገነጠለበት በብዙዎች አጠራር ደግሞ የነጃል ፖለቲካዊ ክንፍ በግልባጩ መንግስትን ከሳሽ ሆኖ ብቅ ብሏል። ጫማ የሚለካካ መግለጫም አውጥቷል። የኦሮሞ ነጻነት ግንባር ኦነግ ባወጣው መግለጫ ኦሮሚያ ክልል በተለያዩ አካባቢዎች ሰላማዊ ዜጎችን ያለየ ግድያ በመንግስት የጸጥታ ኃይሎች ይፈጸማል ሲል ከሷል። ኦነግ በዚህ መግለጫው ኦሮሚያ ተደጋጋሚ ግድያና የጅምላ እስሮች ከጊዜ ወደ ጊዜ ሳያቋርጡ ይፈጸማሉ። ዳር 30 እና ታህሳስ 1 ቀን 2016 ዓ.ም ምረት አቡና ግንደበረት እርጃጆ ጫፌ እረርና ፊኖ ቀበሌዎች 8 ንጹሃን ዜጎች በጠራራ ፀሐይ ተገድለው 2 ሰዎች ቆስለዋል። በቀለም ወለጋ ዞን ግዳሚ ውስጥ ጸሎት ላይ ያሉ ከመካነ ኢየሱስ ቤተክርስቲያን እንዲወጡ ተደርገው የተገደሉ 9 አማኞች በመንግስት የጸጥታ ኃይሎች ነው። ከቀናት በፊት በአጋምሳ ቆርቆቤ በሚባል ቦታ ላይ መንግስት በስልጣን ላይ ያለ የፋኖ ታጣቂዎች ሰላማዊ ዜጎችን ገድለዋል። አጋምሳ ወጣቶች እህል ለመሰብሰብ በሲኖትራክ መኪና ወደ ምዕራብ ጎጃም ሲጓዙ በተፈጸመው ጥቃት ከ13 በላይ ሰዎች ተገድለዋል ብሏል። ኦነግ አክሎም በደቡብ ምስራቅ ኦሮሚያ ሲርካ ወረዳ በሚገኙ መንደሮች በዋጂ ራፋሳ፣ ቢዱባላ፣ ሄላ አመጃ፣ ሄላ ጠሬታ፣ ገልቤ አማጃ፣ ማከራራ፣ ሶጂዮ ሳዲ፣ ገላቤ ሁሉል እና ሌሎች ቦታዎች ላይ በሰላማዊ ዜጎች ላይ ጥቃት በመክፈት ህፃናትን ጨምሮ ከ50 በላይ ሰዎች ተገድለዋል። ብዙ ቤቶችም ተቃጥለዋል። የመንግስት ወታደሮች ዳር 15 በደምቢዶሎ ከተማ በሰላማዊ ሰዎች ላይ ተኩስ በመክፈት የሰዎችን ህይወት ቀጥፈዋል። ዳር 13 ቀን 2016 በቡኖ በደሌ ዞን ጨዋቃ ወረዳ በሰው አልባ አውሮፕላን ወይንም ድሮን ጥቃት ተማሪዎችን ጨምሮ 52 ሰዎች ተገድለዋል። ለዚህ ኦነግ ላወጣው መግለጫ ታዲያ መንግስት አፍታም ሳይቆይ ምላሽ ሰጥቷል። በኦሮሚያ ክልላዊ መንግስት ኮሚኒኬሽን ቢሮ ኃላፊ የሆኑት አቶ ኃይሉ አዱኛ መንግስት በሰላማዊ ዜጎች ላይ የሚወስደው እርምጃ አይኖርም ብለዋል። በንጹሃን ዜጎች ላይ እርምጃ የሚወስደው አሸባሪው የሸኔ ቡድን ነው። በቅርቡ ሸርካ ወረዳ በርካታ ንጹሃንን የቀጠፈውን አሰቃቂ ጥቃት የፈጸመው ይኸው ቡድን ነው። ከግድያ ባለፈ በአካባቢው ነዋሪዎችን ቤት አቃጥሏል። ንጹሃን ዜጎች ከጥቃት ለመጠበቅና የህግ የበላይነትን ለማስጠበቅ የሚረዳ ወታደራዊ እርምጃም እየተወሰደ ነው። እርምጃዎቹ በታጣቂዎቹ ላይ ያነጣጠሩ ብቻ ናቸው። ለአብነትም በቡኖ በደሌ ወረዳ፣ ጨዋቃ ወረዳ የተወሰደው ሸማቂውን ቡድን ሙትና ቁስለኛ አድርጓል። እርምጃው ታጣቂ ቡድኑ ለጥቃት ሲዘጋጅ የተወሰደ ነው። ለአሸባሪ ቡድን የሞራልና የቁሳቁስ ድጋፍ ማድረግ ወንጀል በመሆኑ ድጋፍ የሚሆኑት ሴሎቹ ላይ እርምጃ ይወሰዳል እንጂ ንጹሐንን መንግስት አይገድልም ሲሉ ተደምጠዋል። ከዚህ ባለፈም በሺ የሚቆጠሩ የታጣቂ ቡድኑ አባላት ለመንግስት እጅ ሰጥተው የተሃድሶ ስልጠና እየወሰዱ መሆኑንም ይናገራሉ። የኦነግ የህዝብ ግንኙነት ኃላፊ የሆኑት አቶ ለሚ ገመቹ ግን ይህን አይቀበሉም። መንግስት የህዝብን ደህንነት የመጠበቅ ኃላፊነት እንዳለበት በማንሳት ጥፋተኛ ያደርጉታል። አቶ ለሚ ገመቹ እንደሚሉት ለሚፈጸሙ ለሁሉም ግድያዎች መንግስት ኃላፊነት መውሰድ የሚኖርበት የዜጎችን ደህንነት የመጠበቅ ኃላፊነት ያለበት ብቸኛው ተቋም እሱ በመሆኑ ነው። የታጠቀ ኃይል እኮ መንግስት አልሆነም። የዜጎችን ደህንነት የማረጋገጥ ኃላፊነት የመንግስት ነው። ስሙን ከሰማን ቆየት ሰንበት በት ያለንለት ፓርቲው ኦነግ አሁን ከተደበቀበት ወጥቶ በመግለጫ መንግስትን ማስጨነቅ የጀመረው ለምንድን ነው? ከአንዳንድ ወገኖች እየተነሳ ያለ ተደጋጋሚ ጥያቄ ነው። በእርግጥ እንደሚባለው ሰሞነኛው የኦሮሞ ፖለቲከኞች ክፍፍል ጋድ መውጣቱን ለማርዳት ወይንስ የአቶ ታዬ ደንደአ በኦነግነት ተጠርጥሮ መታሰር የፈጠረው መደናገጥ? አቶ ታዬ ታሰሩ በተባለ ዕለት ቤታቸው ውስጥ የኦነግ አርማ መገኘቱና በኃይል መንግስትን ለመገልበጥ አሲረዋል መባሉ ሲሰናሰል የሚሰጠውን ምስል በኦነግ አይን ሆኖ ላየው ሰው
من البات يمياست نجتناو عند منجست منت أتوتاي منجست لمتال أسيروال أند بتاعت شوست يونغار ما تغنيتوال كولت ستاسروم منجست وستيال يونغ أبال خونو نو تبلو تترتروال سوست نزي كستطوش ونغن بمفن كلا منجست سيرا ياسكس سوت يهونوي يميلت إياجين ياجرالو من الباتم لزي سايوناي كرم جراف راسو غرفو راسو ندمي جوهو كدمي لجوه بميل بهيل ونغ شنيناتن كوبين عينت مغلج عيوتاو ከቶታዬ ደንደአ እስር ጀምሮ የብርሃኑ ጁላ መግለጫና የኦነግ ሰሞታ በጠቅላይ ሚኒስትሩ ቋንቋ ተደምረው ሲታዩ ምናልባት መጪው ጊዜ የኦሮሞ ፖለቲከኞች ሽኩቻ የሚበረታበት ትኩረት ከፋኖ ወደ ሸኔ የሚዞርበት ጉምቶ የፓርቲ ሰዎችም ለእስር የሚዳረጉበት ሊሆን ይችላል።